ህይወቷ እንድታደግ ብለው እንግዲህ በአንሶላ ነገር በሸርሸፍ ነገር እሱ ላይ እንድትወድቅ አድርገዋታል ማለት ነው። እና በዚህ የተነሳ የእሷ ህይወት ተርፏል። ይህን ደግሞ ያየው የዱባዩ ንጉስ መሐመድ ቢን ራሻድ አልመክቱም ይሄን ያየው ያው ቪዲዮ ይደርሰውና እነዚህን ሶስት ግለሰቦች አፈላል ጉዳጎስ ያለ ሽልማት ያው እንደሸለማቸው ነው ካነበብኩት ያገኘሁት። ለካሜራማኑም እንደዛው እስከ 50,000 ድርሃም በሀገራችን በኢትዮጵያ ደግሞ ሲመነዘር እስከ 550,000 የኢትዮጵያ ብር ይሆናል ማለት ነው። እንግዲህ ግለሰቦቹ በዝቅተኛ እንትን የሚኖሩ ናቸው። የተለያየ ያው ዜግነት ያላቸው ህንዳዊ፣ ፓኪስታን እንዲሁም ሞሮካዊ ናቸው። አንደኛው ሾፌር፣ አንደኛው ደግሞ የዛው የኡማራው ዘበኛ፣ አንደኛው ደግሞ የዛው እንትን የሚሰራ ነው ሱቅ ነገር የሚሰራ ነበርና ያላህ ስራ። እንግዲህ ይህን ነገር 50,000 ድርሃም ለማግኘት ምናልባት ከአመት በላይ ይወስድባቸው ነበረ። ቀላል አይደለም። 50,000 ድርሃም ወይ ደግሞ 550,000 የኢትዮጵያ ብር ማለት እና አላህ ግን ያስቀመጠላቸው ነገር ኖሮ ነው። እነሱም ይሄን ነገር አስበውት አይደለም። ይሄን ነገር ይሄን የዚችን ድመት ህይወት እንታደግና ይሄ ነገር ሽልማት ይገጥመናል ወይ ከኋላው ጥሩ ነገር እናገኛለን ብለው አስበው አይደለም። ትንሽም ብትሆን መልካም ስራ በጥፍ እንከፈላለን። እውነት ለመናገር እንጃ በጣም የተገረምኩበት ቪዲዮ ነው። የመልካም ስራ ትንሽ የለውም። መልካም በሰራን ቁጥር እጥፍ ሆኖ እንደሚከፈልን ያየሁት ያረጋገጥኩበት እውነት ለመናገር በዚህ ቪዲዮ ነው። እንግዲህ ድመቷ ምናልባትም ለእሷ እንዴት አወቀች? ለእሷ ያሸርሸፍ ይዘው መቆማቸው ለእሷ መሆኑን በምን አውቃ ሄዳ እሱ ላይ ምንም ሳት ወደ ምንድን ነው ከጠረፍም ሳትወድቅ እዛው ሄዳ እንዳያችኋት መካከል ላይ ነው የወደቀችው ማለት ነው ሸርሸፉ ላይ። እና እንግዲህ በእሷ ሰበብ የእነዚህ ግለሰቦች ህይወት ሊቀየር መሆኑ እንዲሁም ደግሞ በእነሱ ሰበብ ደግሞ የእሷም ህይወት መትረፉ የአላህ ስራ በጣም ይገርማል። በጣም ማለት ነው። እና ያው ለካሜራማኑም እንግዲህ ይሄ ካሜራማኑ ነው፣ ለእሱም 50,000 ድርሃም ተከፍሎ ያው ሽልማት ተሰጥቶታል። ንጉሱን በጣም የሚደነቅ ነው። በጣም እናስባችሁታል። በእኛ ሀገር እኔ በጣም ነው የተገረምኩትም። በጣም ነው የሆነ በቃ ደስ ይላል። ሱብሃንአላህ፣ የአላህ ስራ ነው። ያው ሁሉም ነገር አላህ ነው፣ በቃ ሁሉም ነገር ማለት ነው የአላህ ውሳኔ ነው። እነዚህ ያው ሰበብ ናቸው። እና ድመቷም በእነሱ ሰበብ ህይወቷ ተረፈ። ያው እርጉዝ እንደሆነች ምናምን ሰፈር ላይ እንደዚህ ያው እንደሚያውቋት እርጉዝም እንደሆነች ነው ካነበብኩት ላይ ያገኘሁት። እና በነገራችን ላይ ይሄን ነገር ያገኘሁት ጉርሻ ኤፍቢ ላይ ጉርሻ እንትን ላይ ነው ያየሁት፣ ሚዲያ ያው ታማኝ ከሆነ ሚዲያ ላይ። እና በጣም ነው የተገረምኩት እውነት ለመናገር። ይችን እርጉዝ የሆነች ድመት ውስጧም ያለውን ልጅ እሷም እንዲሁ ያው ታድገው